ስፐርም ወይንም አበባ ያላቸው እጽዋት አበባቸው ነው የፆታዊ መራቦ ቦታ ካስታወሳችሁ ደግሞ አበባ የሌላቸው እጽዋት ወይንም ጂም ነው ስፐርም ይሄ ከሆናቸው ነው የፆታዊ መራቢያ ቦታቸው በዚህ ቪዲዮ ላይ ስለ አበባ ክፍሎች እና ስለነዚህ ክፍሎች ተግባሮች ደግሞ እናያለን እዚህ በምታዩት የቢጫ አበባ ስዕል የአበባ ክፍሎችን እናያለን ይሄ ስዕል የሚያሳየን አንድን አበባ በቁመቱ ብንቆርጠው የሚታየው መዋቅር ነው አበባ ወደ አራት ቦታ ይከፈላል እዚህ ጋር የምታዩት ክፍል የሴቴ አካል ሲሆን በእንግሊዝኛ ፊሜል ሪፕሮዳክቲቭ ፓርት ይባላል እናም ስሙ ካርፐል ይባላል ሌላም ስም አለው ፒስትል በሴቴ አካል መዋቅር ውስጥ ወይንም በፒስትል ውስጥ የሴቴ ዘር ወይንም እንቁላል ወይንም በእንግሊዝኛ ኤግ ይዳብራል ያ የዳበረው እንቁላል ወይንም ኤግ ከወንዴ ዘር ጋር ይገናኛል ከዛ ጽንስ ይፈጠራል ያ ጽንስ ደግሞ ወደ ዘር ይቀየራል ወይንም ወደ ሲድ እኛ የምንተክለውና አዲስ ተክል የሚያመጣልን ዘር ማለት ነው ስለዚህ ፒስትል ወይንም የሴቴ አካል ብዙ ስራ ይሰራል ይህንንም ስራ ለማከናወን ብዙ ክፍሎች አሉት መጀመሪያ የምናየው የላይኛውን ክፍል ሲሆን ስቲግማ ይባላል ስቲግማ ለሴቴ አካል ወይንም ለፒስትሉ መግቢያ በር ነው ብላችሁ አስቡ የወንዴ ዘር ሲመጣ መጀመሪያ በስቲግማ በኩል ነው የሚገባው ከዛ ረዥም አንገት የሚመስል መዋቅርም አለ ይሄ ረዥም አንገት የሚመስለው መዋቅር ደግሞ ስታይል ይባላል የወንዴ ዘር በዚህ ስታይል ያልፋል ማለት ነው ከዛ እዚህ ጋር ክብ የሆነው ትልቅ ክፍል አለ ይሄ የሴቴ አካል እንቁላል የሚመረትበት ቦታ ነው እና ኦቫሪ ይባላል በዚህ ኦቫሪ ውስጥ ነው ኤጎቹ ወይንም እንቁላሎቹ የሚገኙት የሴቴ እንቁላል እና የሴቴና የወንዴ ዘር ግንኙነት የሚከናወነው እዚህ ውስጥ ነው እና ፅንስም የሚኖረው እዚህ ኦቫሪ ውስጥ ነው ሁለተኛው የአበባን ክፍል ደግሞ በቀኝ እና በግራ በኩል የምታዩቸው እነዚህ ክፍሎች ናቸው እነዚህ የወንዴ አካል ናቸው እናም በእንግሊዝኛ ሜል ሪፕሮዳክቲቭ ኦርጋን ይባላሉ ሜል ወንድ ማለት ነው እና እነዚህ አበባ ውስጥ የሚገኙት ወንዴ አካል ስማቸው ስቴመን ይባላል ስቴመን የሚለው ቃል የወንዴ አካል መሆኑን ለማስታወስ ከፈለጋችሁ በስም ውስጥ ሜን የሚለው ክፍል አለው ያው ሜን ወንድ ማለት ነው እና በቀላሉ እንደዛ ልታስታወሱ ትችላላችሁ እንደምታዩት ስቴመን ሁለት ክፍል ነው ያለው እዚህ የምታዩት የላይኛው ቢጫና ቀይ ክፍል እና ይሄ ረዥሙ አረንጋዴው ክፍል የላይኛው ቢጫና ቀይ ክፍል አንተር ይባላል በአንተር ውስጥ በጣም ብዙ ጥቃቅን የሆኑ ዱቄታማ የሆኑ የወንዴ ዘር ይገኛሉ እነዚህ ወንዴ ዘሮች ደግሞ ፖለን ይባላሉ አንተሩን ከአበባው ጋር ደግሞ የሚያገናኘው ክፍል ፊላመንት ይባላል እንደምታዩት እዚህ አበባ ውስጥ አራት ስቴመን ወይንም የወንዴ አካል አሉ ዋናው የአበባ ስራ የጾታዊ መራቦን ማከናወን ነው ጾታዊ መራቦ ወይንም ሴክል ሪፕሮዳክሽን ማለት የወንዴ የሴቴ ዘር መገናኘት ማለት ነው ስለዚህ የወንዴ ዘር እነዚህ ፖለኖች ናቸው አንተር ላይ ያሉት ፖለኖች ሲሆኑ የሴቴዘር ደግሞ ፒስትል ውስጥ ያሉት እንቁላል ወይም ኤግ ናቸው እና የፖለን ና የኤግ መገናኘት ነው ሴክል ሪፕሮዳክሽን በሌላ ቪዲዮ ላይ ስለ ሴክል ሪፕሮዳክሽን በደንብ ጠልቀን እናያለን አሁን ደግሞ ሶስተኛውን የአበባውን ክፍል እኒ ይሄም ክፍል እኛ አበባ ስናይ መጀመሪያ የምናየው ክፍል ነው ይህም ፔታል ነው ፔታል ወይም መልክ አበባ ለአበባው ብዙ ቀለም የሚሰጠው ክፍል ነው የፔታል ዋናው ተግባር ሌሎች እንስሶችን ወፎችን ትንኞችን ንብ ቢራቢሮና የመሳሰሉትን መሳብ ነው ቆንጆ ሆኖ እነሱን እንዲመጡ ማድረግ ነው የእነሱም አስፈላጊነት ወደፊት በደንብ እናያለን በሴክሽዋል ሪፕሮዳክሽን ውስጥ ብዙ ሚና ይጫወታሉ እና የእነሱ ተሳትፎ ፖሊኔሽን ይባላል የመጨረሻው የአበባ ክፍል ደግሞ ሴፓል ይባላል የሴፓል ዋና ስራው አበባውን መጠበቅ ነው በተለይ እንቡጥ እያለ አበባ ከማበቡ ካያችሁ እንደዚህ ነበረ የሚመስለው እና እዚህ የምታዩት እንቡጡን የሸፈነው የተክሉ ክፍል ሴፓሉ ነው እንደምታዩት ይሄ ሴፓል እንቡጥ አበባውን ከጉዳት በደም ጠብቆታል በእርግጥ አበባው ካበበ በኋላ ብዙም ስራ አይኖረውም ነገር ግን በአበባው ህይወት ሂደት ውስጥ ትልቅ ሚና ይጫወታል የአበባ እና ተግባራት ይህንን ይመስላል